ከአባቶቻችን ከነ ክብሯ የተረከብናትን ሀገር አጽንተን ለቀጣዩ ትውልድ የማሻገር ታሪካዊ አደራችንን ለመወጣት መከላከያ ሰራዊትን ለመቀላቀል ተዘጋጅተናል ሲሉ የዋግኽምራ ብሔረሰብ አስተዳደር ወጣቶች ተናገሩ። እኛ ያልጠበቅናትን ሀገር ማንም አይጠብቅልንም የሚሉት ወጣቶቹ ሌሎችም የሀገር መከላከያን በመቀላቀል የሀገር ዘብ ሊሆኑ ይገባል ብለዋል። አዲሱ ዳዊት ነው ዝርዝሩን ያዘጋጀው። የሀገር መከላከያ ሰራዊት የሀገር አውታር፣ የሀገር ካስማ ነው። ባንዳን ይቀጣል፣ የውጭ ጠላትን ሀፍረት ያለብሳል፣ ኢትዮጵያን ያጥራል፣ ሀገር ያጸናል። ደግሞም በኢንጂነሪንግ ኮሌጁ ሳይንስን አስተምሮ ጥበብን አቅስሞ ባለሙያ ያደርጋል። እኒህ በዋግኽምራ ብሔረሰብ አስተዳደር ከተለያዩ ወረዳዎች የተሰበሰቡ ወጣቶች የዚህ ተቋም አባል በመሆን አንድም ሀገር በማጠር የዘመናቸውን ጀግንነት ሊጽፉ፣ ሁለትም በተቋሙ ኮሌጅ ተምረው መክሊታቸውን ሊኖሩ ወስነዋል። ተቋሙን ለመቀላቀልም ተመዝግበዋል። ስለተመዘገቡ እኔ ጀግንነቴን በጣም እኔ ደስ ብሎኛል። አሁን ጀግና በመሆኔ በጣም ደስ ብሎኛል። እህቶቻችን እያለቀሱ እናቶቻችን እያለቀሱ እኛ ተኝተን ዝም ማለት ስለማንችል ወጣቶች በመሆናችን መጠን የአባቶቻችን ተከትለን መጓዝ ስለምንፈልግ ያው ሁላችንም ዝግጁ ሆኖ ወጣቱ እየተደራጀ እስካሁን በሎጂስቲክና በጀሌ ተደራጅተን ነበር። አሁን ደግሞ የተሻለ ለማምጣት ብለን ወደ መከላከያ ተሳትፈናል። ወጣቶቹ መከላከያን ለመቀላቀል የተመዘገቡት ለሙያው ያላቸው መውደድና ክብር ከፍ ያለ በመሆኑ ጭምር ነው። ወታደር ሲባል ደስ ነው የሚለኝ። ሲወጋ ሰው ፊቱም ጀምሮ ሲወጋ ወታደር ሆኖ ሲያዋጉ ደስ ይለኛል፣ ህፃንም ጀምሬ ማለት ነው። አሁን ግን ደስ ብሎኛል። አሁንም ቢሆን በጣም ነው ደስ የሚለኝ። የጀግንነት ውርስ በትውልድ መካከል ቅብብሎሹ ይቀጥል ዘንድ ወታደር ሆኖ ለሀገር ዘብ መቆም አንዱ መሰረት ነው። እኒህ ወጣቶችም ወደ ታላቁ ተቋም ለመቀላቀል የወሰኑት የሀገር መፈተን የእግር እሳት ሆኖባቸውና የኢትዮጵያ ጠላቶችን አፈር ድሜ የሚያበላው ትውልድ አባል ለመሆን ነው። ከሰቆጣ ጀምሬ ተፈናቅሌ ደሃና ሁለት ጊዜ ገብቻለሁ። ከደሃና ደግሞ መልሰን ቆዝባ ሶስት ጊዜ ሁለት ጊዜ ረግጠነዋል። አሁን ግን መሮኛል ብዬ ግን ወደ መከላከያ ገብቻለሁ። ምን ያነሳሳይ ጉዳይ አንድ በቃ ለሀገሬ ለኢትዮጵያ ብዬ ነው። ያለውን ንብረት ያለው ሁሉ ነገር ሲወድም ሳይ በቃ ስለተሰማኝ የአባቶቻችን ይዤ ለመጓዝ የፈለግኩትና የሀገር ጉዳይ ስለሆነ ለሀገሬ ብዬ ተነስቼ ያው ተመዝግቤ ያለው ሀገሬን ቆምላታለሁ ብዬ በራሴን አቅም ባለችኝን አቅም እንኳን ቆምላታለሁ ብዬ ያሰብኩበት እቅድ ነው። ሀገራችን ላይ እንሞታለን እንጂ ሀገራችን እንዲደፈርም አንፈልግም። ለኢትዮጵያ ህልውና በቃ ለኢትዮጵያ እኔ ኢትዮጵያ ነኝ ብዬ ስላሰብኩኝ ነው ለኢትዮጵያ ብዬ መከላከያ የተመዘገብኩት። የዚህች ሀገር እጣ ፋንታ ያለው በዚህ ዘመን ወጣቶች ነው የሚሉት ተመዝጋቢዎቹ፣ ወጣቱ ትውልድ የሀገር መከላከያን በመቀላቀል የሀገር ዘብ ይሁን፣ ጀግንነትንም ለቀጣዩ ትውልድ ያሻገር የሚል መልእክት አላቸው። አሁን ሽሽት ብሎ የሚጀመር ነገር አለ። ህያትኛው ሽሽታችን ህያትኛው መሬት ላይ እንቀመጣለን። አረ ይሄን ነገር መሆንም የለበትም። ገፍተን ግን ወደዛ ሁደን ሀገራችን ብናስከብር ደስ ይላል ብዬም አስብበታለሁ። በአሁን ሰዓት የሚተኛበት ሰዓት አይደለም። በአሁን ሰዓት ቁማር የሚጫወትበት ሰዓት አይደለም። በአሁን ሰዓት ዝም ብሎ ተኝቶ የሚኖርበት ሰዓት አይደለም። አገሩ ሲወረ ዝም ብሎ ማየት አስፈልግም። ትምህርት ቤት እየወደመ፣ ጤና ኬላ እየተሰበረ፣ ንብረታችን እየዘረፈ፣ እህቶቻችን እየተደፈሩ ስለሆነ ኢትዮጵያን ለማስከበር ስለሆነ የኢትዮጵያን ተነሳሽነት ይዞ ወጣቱ ተዘጋጅቶ አብሮ መሰለፍ አለበት። የቀደሙ ኢትዮጵያውያን በጀግንነት አድዋን ሲሰሩ፣ ማይጨውን ሲያቀልሙ፣ ካራማራን ሲያደምቁ ወጥቶ በማደር ወታደር በመሆን ነው። ይህ ትውልድም በጀግንነቱ ልጆቹ ይኮሩበትና ይነግሩለት ታሪክ ይኖር ዘንድ የኢትዮጵያ ጠላቶችን ወታደር በመሆን መቅበር ይጠበቅበታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግኽምራ ግንባር።